የአዲስ ምዕራፍ ሰዓታችን ላይ ደርሰናል። የዛሬውን ባለ ታሪክ ተከታትለን እንመለስ። ሙሉ ስሜ ዓለም ነው አስቻለ ባላለው ተወልጄ ያደኩት ስሜን ጎንደር ነው ዳባቱን ትባል ከተማ ላይ ቤተሰቦች አፍታማ ይባሉም በጣም ደሞ ዳህ ይባሉም በመካከለኛ ያደው ነው ማለት ነው አባቴ ያው የገበሬ ልጅ ነኝ ተቃላይ 8 ነው ቤተሰቦች በጣም በደስተኛ በጣም ደስ በሚል ውስጥ ያደው ነው ማለት ነው ምንም ሳይከፋን ትምህርታችን በስርዓቱ ያስተማሩን ነው ያሳደጉን ማለት ነው አዛ እንዲያደግነ ግን በመሃል ላይ ማዘራችን ታመመሽ ማለት ነው የመጨረሻ ልጅን ነፍሰ ጥሩና ጥርሷን ያማት ነበር ከዛ ሆስፒታል ደሽ ጥርሷን ተነቅላ መጣሽ ማለት ነው ከዛ ህፃኑ በተወለደ በስድስት ወሩ አካባቢ ላይ ታመመሽ ማለት ነው በጣም ታመመሽ በጣም ድክም ይላት ነበር ያሰላት ነበር ከዛ ሐኪም ቤት ዳ ቲቪ ነው ተባለሽ ከትልቀታችን ጋውና ለሁለት ወር ያክል መድኃኒት ወሰደሽ ማለት ነው የቲቪ መድኃኒት ያን የቲቪ መድኃኒት እየወሰደሽ ተሻላተይ ያው መጣሽ ተመልሳ ዙሮ በሶስተኛ ወሩ ደግሞ ታመመሽ ማለት በጣም በከባድ ሁኔታ ታመመሽ ልክ በስድስተኛ ወሯ ደካከመሽብን ማለት አዛ ልጁ በአንድ አመት ሲሞላ አንድ አመት ልጁ እንደሞላ በህይወት አረፈሽ ናታች ማለት ነው ዛናሽ እንዳረፈሹ የኔ ትንሽ እህታለሽ ህፃኑን ያዘሽ ማለት ነው እህቴ ከዛ በኋላ ህፃኑ እህቴ ነው እናቴ ሚላት አሁንም እናቴ ሚላት እህቴ ነው እናታችን ደሞ ተሽወዳው ነው ከቤት ምን ወራጀ ወጣው ማለት ነው በራ ይባላል ሁመራ ሄጀ አራት አንድ ገባ ማለት ግብርና ማለት በጣም እንግዲህ ልጅ ነኝ 15 አመቴ ነው ግን ችግር የማያሰራው ነገር የለም እዛ ሰርቻ አመጣውት ገንዘብ የናሽን ተስካራ አወጣና ድጋሚ ደሞ ግንቦታ ተመልሼ ደሞ እጄ እንደዛው አራት አንገብቼ 3 ወር ነው ቆየው 3 ወር ቆይቼ መጥቼ ድጋሚ እንደዛው ደሞ ያስፈልገው ለቤት ተሰጠው ማለት ነው አዚ አንድ ያጎቴ ልጅ አለሽ አዲስ አበባ ደወልኩላትና ባክሽቴ በጣም መሮኛ 27 ላይ ነው እንደዚህ በቃ በጣም ምርር ያለኝ ባክሽ በጣም ከፍቶኛለት በራህ ድጋሚ አለደም እንደ ያል ችግር ተፈጠ ማለት ማየት አልፈልግም እናም ስላት እና በቃ አዲስ አበባ አለሽ አዲስ አበባ አነስተ ላይ አባቴን ለነው ለአባቴዎች አይ ነገር ለነው ስለው እንባውን ያለቀሰ ልጆች ምን አረኩ እንደና ታሳድጊያሽ ምን ሰራው ያለ ያለቀሰ በቃ ያው ሂድና አለ ደስተኛ ለሆነም ግን በቃ ሄድ በቃ ልጅ በሰላም ግባ ለወንድሜ ማል ተናገርኩም ለህቶቼ ማል ተናገርኩ ቀጥታ ዝም ይሄ ለአባቴ ነገርኩት ዳቦቆሮ ትንሽ እቴ ህፃንሽ ያው ስንዴ ተወካ ቆረጠሽ እኔ ቆረጥኩላት ከዛ ቆላሽልኝ ዳቦቆሎ ይ አዲስ አበባ መጣ ማለት አዲስ አበባ መጥቼ ተበቃ ገብቼ በጣም ጫካ ላይ ነበር በርጋ ነው መተኛው ተኝቼ በቃ ያንፋጫሉ ምን ይላሉ እኔ ገና ከፍላ ሀገር ነው የመጣሁት በጣም ፈራውና 20 ቀን እንደቆየው ልወጣ ነው አልኩት አትወጣ ማለት ልወጣ ነው ስለው አዛ ደሞ ዛል ከፍልም የድለ ላይ ከፈኩበት አለ ያለ እባክህን ቤተሰቦቼ እንደዚህ ታሟል እና ለነሱ ነው ምልከው እባክህን አልኩት 600 ወር ደሞ ዘነበረሽ 20 ቀን የቆየውባት 400 ወር ሰጠኝ ማለት ያቺ 400 ወር 100 ወር አስቀርቼ 300 ወር ለቤተሰብ ላኩ ማለት በ100 ወሯ ስራ አስተምገባ ድረስ ያው መሳየ በላው አንዳንዴ ደሞ ራቷን ብቻ የጦሜ ሙየ ራት በልቼ ያስር አልጋ የክፈልኩ ነው እንተኛ ስራ አስተምገባ እንደዛ ያ ቆየው አዛ ድጋሚ ሆቴል ውስጥ ገባው ይማት መስተንግዶ በመሃል የእናታችን እንዳረፈሽው እቴና ወንድሜ በጣም ታመሙ ሰውነታቸው በጣም ቆሳሰለ ማለት በጣም ቆሳሰለ በቃ በጣም ይቀፍ ነበር በጣም ይከባል ነበር ይሄ ፊቷ ጸጉሩ አንዳለ በጣም ፍንድ ሰውነቱ አንዳለ ቆስልስልስል አለ ያው ሰው ቤት መግባት ሁሉ ስለሚደብረው ድረስ ማለት ነው የዛኑ ደሞ ልክ እንደዛ የዛ አንድ አይነት ነው ቆስላቸው አዛ ፋዘር ትልቋነቴን በዚህኛው ትንሿነቴን ደሞ ወንድሜን ደሞ ህፃኑን በዚህኛው በዚህ ተሸክሞ 3 ሰዓት መገነባ ሐኪም ቤት መላለሰው እንዲያያለ ብዙ ጊዜ 2 አመት ነው ያክል አንዴ እንትን ነው ብርድ ነው አንዴ አራጀግ ነው ምናምን ይያሉ አቆያቸው ማለት ነው አዛ 3ኛ አመት ላይ ሲደርስ የቻቤ ቸክ ተደረገሽ ህፃኗ ስትደረግ አለብሽ ተባለሽ ህፃኑ ደሞ ያንዳመት ህፃኑ ደሞ አሁን ቸክ ሲደረግ
አለብ ተባለ እንደገና የለብ ማለት አለብ ብለው የለብ ማለት የለበትም ንጹህ ነው ምናምን አለ አዛ ቀጥታሷ ጀመረሽ መዳንት መዳንት ሰጣተይ ብዙ አይነት ነገር ይሰጣተይ በጣም ድክም ላ ስለነበረ አቅም በላይ ስለነ ደክማ ስለነበረ ብዙ አይነት መዳንት ሰጣተይ ያ መዳንት መጣቀም ጀመረሽ ህፃኑ ግን በጣም በሚዘገን ነገር ይሄ የሰውነቱ ምናምን መቆሳሰል ተወውና እዚ ላይ ቅጡ ላይ ወጣ ማለት ነው በየሶስት ቀን በየሶስት ወሩ በጣም ተላ በጣም ትልቅ ወጥ ይወጣና መሳፈቻ ይባላል በእኛ ሀገር ይሄ ጣፈር ምናም የሚነደልበት ነው እና በሱ ነበር ሰዓት ላይ በደንቀዩ ነው ግሎ በጣም ግሎ በሱ ሲተኩስ ነው በሚፈነደው ማለት ነው በጣም ይዘገነናል እና ያ በዛ ሲተኮስ ይደናል በየሶስት ቀን በየሶስት ወሩ ሁሌ ነው በቃ አንድ አመት ያክል በየሶስት ወሩ ያቆስል እንደዛ እየተኮሰ ብቻ ቤተሰኛ ማየት አንችልም ህፃኑ ሲያለቅስ ሲፈነዳ ምናምን በጣም ጢሱ ሲጤስ ግለቱ ቁስሉን ሲያገኘው እና በጣም ከበድ ነበር እኛ ማየት አንችልም በቃ በጣም ይከብዳል ማለት ነው ለአመት ያክል እንደዛ እያለ ያ ቁስል ሲተኮስ አጋጣሚ የተኮሰው ሰው ደግሞ አንድ ሰው ነበረ ሰውዬው አጋጣሚ ሞተ ማለት ነው። አኛ ጎረቤት አለ አንድ ሰውዬ በቃ ዝም በደፍረት እንዴት እንደሚተኮስ አያውቅም እንደፈለጋው በቃ ህፃኑ ሪ ያለ በቃ ይሆት ሙሉ አያውቅም በጣም ፈታኝ ነው። ሲተኮስ ተኮስ ከዛ ጸበሉንም እምነቱንም ፋዘር ያመጣ መቀባ ጀመረ ማለት ነው። እና ወል የፋዘር ከኛ ፊት ላይ ምንም አያለቀስ በጓሮ ተደብቆ ያለቀሰ እኛ በጋጣሚ በዛስነት ያለቀሰ እናገኘዋል ሲርበን ሲጠማን እንጀራ መጋገሩን ቢስለው ቆሎ ቆልቶ ባቄላውን ደሞ አንፍሮ ያበላናል ማለት በዛ መሃል ሚስት አግባ የተባለ ፋዘር አላገባም የኔ ዓለም ነው በሚላት ማዘራችን የናለም ናጥቻ አላገባ መመልከስ ነው ፈልግ ህፃኖች ማን ያታድጋቸው ሲባል ደግሞ እግዚአብሔር ያታድጋቸው በስንት መጋራ በስንት ሽማግሌ በመሃል ላይ ሚስት ሊያገባ ተስማማ ማለት ነው። በዛ ላይ ሲስማማ ደግሞ እንዲሁ እንደቀላል አይደለም ተስማማ የማትወልድ ልጅ የማትወልድ ልጆች ለልጆች ሌላ ነገር እንዲጨመርባቸው አልፈልግም መካኔው ነሽ በአገራችን መካኔ ይባላል እንደዛ አይነት ሴት ከተገኘሽ አገባ ለዛው ጫ አላገባ ማለት እንዳለውም ደግሞ ተገኘለት ማለት ነው። አገባ እሷ እንደ ገብታ አንድ ሁለት አመት አካባቢ እንደቆየሽ እይ በሽታ ልጻም እንዳለባት ስታቅ በቃ የለለ ተቀያየረሽ ማለት በቃ ፋዘርና ስር ጊዜ አስመረመረሽ እየሰደሽ ፈርታ ምንም ነገር የለም በየቦታው እየደ ተመረመረ የለበትም ከዛ እንቢ ብላ ጥላው ሄደሽ ማለት አሁንም ጨለማ ውስጥ ገባ ፋዘር እግዚአብሔር አሳክቶልኝ ሰው አግዞኝ አንዳንድ ሰዎች አግዘውኝ ይመጡ ማለት ነው። አዲስ አበባ መጡ ተቀበልኳቸው። አዚ ጋር 3 ቀን አሁን አዚ ኮንትራክሽን ጋር ካያችሁ ጥበቃ መሰራበት ጋር 3 ቀን አደሩ። በአራተኛው ቀን ይዘናቸው ጅሩ አርሲያም ተባቦታ ወሰድኳቸው ማለት ነው። እዛ ገዳም ስገባህቴ እንግዲህ 9ኛ አመቷን ነው መሪያንት ያወጣሽ የነበረውና በጣም በቃ ክፍት ብሏታል። ለዚህ በኋላ ኢመሪያንት አለስ ደሞ ይግዴ ወይ አድኑል አልቀሳ ምናም በቃ ይለል በቃ ውይ ያለሽ ያለቀሰሽ መሪያንቱን ጣለሽ ማለት ነው። ፋዘርም ደም ጸበሉን ጀመረ ምን አለ ፋዘር ያ ደም ግፊት ምናም የነበረበት በቃ ኖርማል ሆነ ዳነ ማለት ነው። በየወሩ ምናምን እዚ ጥበቃ እየሰራው ያስፈቀው በየወሩ ያስፈልጋሽን ነገር ሳሙናውንም ልብስ የሚቀይሩት ልብስ የሚያስፈልጋቸው ነው። በሰውን ቆሎን ራሴ ቆሎን ቆልቼ በየወሩ እየወሰድኩላቸው 8 ቀን 8 ወር ተጠመቁ ጸበል 8 ወር ሲጠመቁ በመሃል ላይ ሲስተርን በጣም እያመማት መጣ። እሷ በጣም ደከመሽ አሁንም ትንሹ ደግሞ በጣም ሰውነት በጣም እየቆሰለ መጣ። በቃ ሰው ለምኝ በቃሬዛ አርገን ይዘናት ወጣና ሐኪም ቤት ይዘናት ወጣና አኪም ቤት ደመጣን ከግል አኪም ቤት ያስገባውተኝ አስመረመርኳት ብርድ ነው ተባለች ደም አነሳለባ በጣም ደም አንሷል አጥሚት ነገር ትኩስ ነገር ተጠቀማል እዛ ደሞ ቼክ አስደረኳት በሽታው እንዳለባትም ነገር
እና መድኃኒቷንም እንዳቆመሽ ዶክተርና ማከርኩት መድኃኒቱን እንደምቀጠለው ከዛው እጭ ግን ይወጣ አደጋ ላይ እንደሆነ ምናምን ነገረኝ። የምሰራበት ኮንትራክሽን ጋር ያለው ነገር ጠየቅኩት ብዙ ነገር ላኪን ቤት ሆነ አገዘኝ ማለት ነው። ከዛ ቀጥታ ጤና ጣቢያ ነው ወሰድኳቸው። ከዛ በኋላ እንደገና ሳመሪያት እንደጀመራጉ እሱን ቸክ ተደረገ እንዳለበት ተነገረኝ። ያው በጣም ከበደ በጣም ይለለ። ከዛ በጣም በቃ ተናድጄ ምን ይየ ለፋዘር ደውዬለት ፋዘር አይት ህፃኑ እንዳለበት ተነገረኝ። ግን እንዴት ነው ግን ችግሩ ግን ምንድነው ንገረኝ የደበከ ነገር አለ ምናምን ስለው ከዛ በኋላ ለልጄ ሽላውራ በቃ ላይና ያለውን ስተሬት ነገር አወራ። በቃ እናታችሁ በዚህ በዚህ ነው የሞተሽው እንዴ እንደታለ ምናውቀው እኔና እህቴ የመጀመሪያ ታችናለሽ እሷን መቃ ያላ ማን ማቀ ሁለታችን ነው ምናውቀው። እና የዛን ግን ሲስተር ስሰማ በቃ ተፒንት ነቅላ ጆሮዋ ምናምን አሁን ብዙ አይሰማም ጆሮዋ በቃ ብዙ ጭር ነው የሚልባት አስብ ስታወሪያት አሁን ብዙ ግዜ ወሬ ስታወሪያት ያማታ ጆሮዋ። የኖረው እንትን በጣም ከባድ ነው ጥበቃ ከመስራቴ እንትን ብሎ ቂጣዬ ጋር ጎፍጣላ ሸጣለሁ ጣላውም ደሞ እንደዚህ ደሞ በቃ አይበቃ ይስል ደሞ ነው ጣጁን ደሞ ሰራለሁ ጣጁም ደሞ እንደዚህ በቃ በጣ አይበቃ አይበቃ አቅም በላይ ሲሆንብኝ ደሞ በርበሬና ሾሮ ባልትና ዝም ይየ በቃ በድፍረት ችግር በችግር ውስጥ ዝም ይበቃ በድፍረት መስራት ጀመርኩ። ያው በድፍረቱኛ ያው ሙያ ውስጥ ገባሁ ማለት ነው። ሙያ ውስጥ ገብቼ አሁን እኔ እየሰራሁ እንኳን ያው እያስተዳደር ላይ አይደለም አሁን ልጆች ያሉት በአንድ ልብስ ነው ያሉት በቃ ለሷም አንድ ልብስ ገዛው ለስም አንድ ልብስ ገዛው ከዛ በኋላ አቅም የለኝም። የቤት ኪራይ ያው የምከፍለው 3500 ብር ነው ግን በጣም ከባድ ነው። ያው አከራዮቹ ሙሉም ደስተኛም አይደለም በልጆቹ ትምህርት አሁን ስላመጣዋቸው ትምህርቱ አልፋላው አሁን እየተማሩ ያሉት የሰንበት ትምህርትና እሱ ደግሞ ከቄሱ እየተማረ ነው ያለ ማለት ነው። አሁን ጣላና ጠጅም በርበሬውና ሽሮውንም እዚህ ደግሞ የቀን ስራም እየሰራው በቂ ላይ እየኖርኩ አይደለሁት በጣም ችግር ላይ ነው ያለሁት። ወንድሜም እህቴም በጣም እየራባቸው ነው ያለ በጣም ልብስም እየተራቆቱብኝ ነው ያለ የሚለብሱትም የላቸው ያው የሚበሉትም ያው ከአቅም በላይ ሆኖብኝ ያው ስጋ እንቁላል ከመብዛት ውጭ እንኳን ሽሮው እያጠረብኝ ነው ያለ። እና ያው የኢትዮጵያ ህዝብ እንግዲህ ያው እኔ ስራዬን አስፋፍቼ እየሰራው እህቴና ወንድሜን እያገዝኩ እያስተማርኩ የሚያስፈልጋቸውን ነገር በሙሉ እያደረኩላቸው እንዳኖራቸው የኢትዮጵያ ህዝብ እንዲያግዘኝ እንዲረዳኝ በምሰራው ስራም እንዲደግፉ ይፈልጋሉ ማለት ነው። እነሱም ደግሞ ህክምናቸውን የሚያደርጉበትም ህክምናቸውን ደግሞ በደንብ የሚከታተሉበት ውጤታማ እንዲሆኑ የሚያደርግልኝ ሰው እፈልጋለሁ። ግሎባል ቫይታሊቲ ክሊኒክ እስከ 40 ፓውንድ በ3 ወር ይቀንሱ ይሎታል። በተለይም ደግሞ ቦርጭን ያለቀዶ ጥገና በቀን 3 ጊዜ እየተመገቡ ያለ ተጨማሪ አካል ብቃት እንቅስቃሴ በመናዝሎት መዳኒት ብቻና አመጋገብ ይቀንሳሉ። እኛ የምንለውን ከሰሙ ዋስትና እንሰጣታለን። ይጎብኙን። ግሎባል ቫይታሊቲ ክሊኒክ ምርጥ መቹ ሰፊ ሰላም ያለው አስተማማኝ ፍላጎቶ ይገባና የልቦን ብቻ ይንገሩ። ሆራ ሪል ስቴት ሙያ በልብ ነው።
በመዲናዋ ሁሉም የሚመኛቸው አይን የሆኑ ቦታዎች ላይ ግንባታቸው 100% የተጠናቀቀ ጥቂት ቤቶች ለሽያጭ አቅርበናል። አሁኑኑ እጅ በእጅ ይረከቡ። ለበለጠ መረጃ በ6100 ይደውሉልን። ኖ ሪል ኢስቴት ያልገነባነውን አንሸጥም። ቤታችን ብቻ ያልሆነ በልቀት የተሰናዳ ማረፊያ በመሃል ቦሌ በሩዋንዳ በሳር ቤትና በቶታል 3 ቁጥር ማዞሪያ መገኘውትን ቤቱ ያድርጉ። ሜትሮፖሊታን ሪል ኢስቴት። አንዳንድ ታሪኮች በቃላትም ለመግለጽ ከበድ ይላሉ። በተለይ ደግሞ አሁን ዘነጋ ነው የኤችአይቪ ስርጭት ጉዳይና ምንም የማያውቁ ህፃናት ልጆች ደግሞ ከወላጆች ተላልፎባቸው ልጅነታቸው እንደዚህ ሲሰቃዩ ማየት እጅግ በጣም የሚያሳምም ነገር ነው። ለነዚህ ለታናናሽ ለወንድሞችና ለእህቱ ሲል በጣም ትልልቅ ከባድ የሚባሉ ስራዎችን ካንድም ሁለት ሶስት ስራ የሚሰራ ጠንካራ ነውና ታሪኩ ያሳዝናልም የሱ ደግሞ ጥንካሬ በጣም ያስገርማል። ለሌሎችም ትምህርት መሆን የሚችል ነው። በጣም እኔ እንደውም ያየው የነበረው የሱ ታሪክ ላይ ለሴት ልጅ እንኳን ባስቸጋሪ ሁኔታ የሚሰሩ ስራዎችን ጣላ መጥመቅ የተለያዩ ነገሮችን እየሰራ ነው። እህቶቹን እና እህቱንና ወንድሙ ለዚህ ደረጃ ደረሳቸውና ካለፈበት ፈተናዎች በላይ ደግሞ አሁንም ወንድምና እህቱን የማሳደግ ኃላፊነት እሱ ላይ ነው የወደቀው። በደንብ ጥበቃ ይፈልጋሉ፣ እንክብካቤ ይፈልጋሉ፣ በደንብ መታየት መጠበቅ ህክምና በደንብ ያስፈልጋቸዋልና ይሄን ሁሉ ነገር ተሸክሞ በዚህ ላይ ኃላፊነቱን ወስዶ እየሰሩ ለዚህ ማብቃት ቀላል ነገር አይደለም። በጣም የሚገርም ነው። አለም ነው ዛሬ እዚህ ስቱዲዮአችን መጥቷል። እንኳን ደህና መጣ። እንኳን ደህና ቆያችሁኝ። እንዴት ነህ? አምሮብሃል አለም ነው? አዎ ዛሬ እስካምሮብኛል። ለራስም ታውቀዋል ማማር? አዎ በጣም ካገኘው ጊዜ ጀምሮ በጣም የገረመኝ ነገር ስላንተ በጣም በከባድ ችግር ውስጥ ነው ያለው። በደንብ የሚታይ ግልጽ ነው። ለሰው ባትነግረውም ችግር ክራሱ ይናገራል። በጣም ፈገግ ትላለህ በማንኛውም ነገር። በጣም አዝኖ እንኳን ፈገግታ ከፊቱ አይለይም። ሲያስረዳሽ ያንን የጭንቅ ታሪኩን እንኳን ሲያካፍልሽ ፊቱ ላይ ፈገግታ አይጠፋምና ከምንድን ነው እሱ ነገር? ያው አዝኔን ጭንቀቴን በፈገግታ ካላሳለፉት ከባድ ነው በጣም። እኔ ጠንካራ ካልሆንኩ እንዴት አይልዮሽ አጠነክራቸዋለሁ? እኔ ካለቀሱ እነሱ የሚያለቅሳሉ፣ እኔም ደግሞ በጣም ከከፋይ ደግሞ እነሱ የሚከፋ። ስለዚህ እኔ ምንድነው መሳቅ ነው እንትን ለዛ ነው የምስቀው። ሁሌም የምስቀው ማለት ነው። ቀጥልበት፣ እንደሱ ማድረግ ጥሩ ነው። እውነትህን ነው እንዳልከው፣ ለአንተም ለወንድምህም ለእህትህም። እንዴት ነው እስቲ ቀን አንተ ስራ በምትውልበት ሰዓት እነሱን ማን የሚያያቸው? ምን ሲያረጉ ይውላሉ? ያው እኔ ስራ በምሰራበት ሰዓት ጠዋትና ማታ ከሰንበት ትምህርትና ስልጣኑ ደግሞ የቄስ ይማራል። ቀን ቀን ደግሞ ቤት ነው የሚውሉት። በቃ ቴሌቪዥን ከፍትላቸዋለሁ፣ ከዛ ያውጡ ይውላሉ። ትምህርት ቤት አይሄዱም? ትምህርት ቤት አይሄዱም። ብዙ ጊዜያቸውን ጸበል ነበር ያሳለፉት አይደለ? ጸበል ነበር ያሳለፉት። ከዛ ሲመጡ የትምህርት መመዝገቢያ ወቅት አለፈባቸው? አልፎ ነው ወቅቱ አልፎ ነው። ስናያቸው በጣም ትንንሽ ናቸው። ሴቷ 16 ወንዱ 14 ነው እድሜያቸው። በጣም ተጎድተዋል። ለምንድን ነው እንደዚህ በጣም የተጎዱት? በጊዜ ህክምና አላገኙ? አዎ በጊዜ ህክምና አላገኙ። ሴቷ ቢያንስ 3 አመት ያክል ተሰቃይታለች። ወንድየው ግን እንግዲህ 12 አመት ያክል መሰቃየት በጣም ከባድ ነው። በሽታው ሳይታወቅለት በተለያየ ሰውነቱ ክፍል የተለያየ ቁስል እየወጣ በጣም ከባድ ነበር። የእህትህ እንዴት ነበር ያወቃችሁት መጀመሪያ? እህቴ መረባ ምትባል ትንሽ የከተማ አለች፣ ጤና ጠባላዛ። ከዛ ዳ ስትመረመር ነው የታወቀ በሽታው። የእናትህን ታውቁ ስለነበር ነው? እናት የሚያውቁ አባቴና ትልቅ እህታችን ብቻ። ህክምና አግኝተው ነበር ግን እናትህ? ናይ በጣም ያጠቃቸው ማዘርን ያጠቃት ቲቪ በሽታ ነው እና በጣም ተጠቃት። ስትመረምር አሁንም እየባሰ ሰውነቷ እየደቀቀ መጣ። እዛ መጨረሻ ላይ ድክም ባለ ሰዓት ነው የታወቀው በሽታው እንጂ ቀድሞ አልታወቀም። ምክንያቱም ቫይረሱ በራሱ የበሽታ መከላከል አቅምን ስለሚያዳክም በዛ ምክንያት ይመስለኛል ለተለያዩ በሽታዎች የተጋለጡት። አዎ ያው ገጠር ደግሞ የአይነት በሽታ በጣም የሚፈራ በሽታ ነው። ቢታወቅም እንዲታወቅ አልፈለጉም። ቤተሰብ ድብቅ ነው ያደረጉት። ስለዚህ አባትህና ታላቅ እህትህ እናትህ ኤች አይ ቪ እንደነበረባቸው በዛም እንዳለፉ ያውቁ ነበር። ለሌሎች ለቤተሰብ አባላት ለአንተና ለታናናሾች አልተነገራቸውም ማለት ነው? በፍጹም አናውቅም። እኛ እኔ ያወቅኩት አሁን አንድ ወር ራሱ ይሞላኝ አይሞላኝም፣ አሁን በቅርብ ነው ያወቅኩት። የማዘር በሽታ እንደዚህ በመሞቷ ያወቅኩት አሁን በቅርብ ነው። እንዴት አላጣራችሁን? ከየት ነው የያዛቸው ብላችሁ? ማማን ጋር እናጣራ። ያው እኛ ልጅ ስለሆነ የሆነ ስንት እንዳይደርስባቸው ተብለን ደብቀውና ነው ቤተሰብ ማለት ማግለል እንዳይደርስባችሁ። አንደኛ ልጅ ስንሆን ሌላ ሰው ወሬ እንዳናወራ። ያው እንደ ነገሽ ቅድም በገጠር በጣም ከባድ ነው፣ በጣም ከባድ ነው። አሁን እነዚህ ህጻኖች ያመጣዋቸውም ጫና ስላለ ነው። ትምህርት ቤት ሄደው ስድቡ በጣም መከራ ነው። አንቺ ኤች አይ ቪ ዲሳም አንቺ በቃ
በጣም ከባድ ነው። መጀመሪያ አስታቅ ምንድን ነው የተሰማ? እኔ እውነትነት አልመሰለኝም። ሳቅ የኤሌክትሪክ መጫ ብጣስብ ያለው ራሴን ማጥፋት በገመድ መንጠልጠን ፈልጌ ነበር፣ ግን የእግዚአብሔር ፍቃድ ስለሆነ አልወስተውም። እንዴት ነበር የሰማሁ? አጋጣሚው እንዴት ነበር? በስልክ ነው ተደውሎ የተነገረኝ። እዛ ዶክተር ሁሉ ራሱ እጄ መግጠም ፈልጌያለሁ። ትልቅ ወንድሜ ሁሉ ራሱ ጭንቅጥ ማታየው ዶክተር ጋር ማለት ልትጣሉ? እውነት ስላልመሰላችሁ ነው? ውሸት ነው። እንዴት ያው እኛ ስለማናቅ እንዴት ከንጻን ጋር የት መጣለ? የእናታችሁ ስላልተነገራችሁ ህፃኗ ከየት ታመጣዋለች በሚል ውጤቱን መቀበል አስቸገራችሁ? በጣም ከባድ ነበር። ቢያንስ ብዙ የተመላለሱ አናምን ብለን ብዙ ጊዜ ተቸክ የተደረገች። ከዛ በኋላ አካባቢ ጎረቤት፣ መቼም አባትም በተደጋጋሚ ከዛ በኋላ እንዳገቡ ልጆቹን ጤና ማጥያት ወይም ደግሞ ኤች አይ ቪ ፖዚቲቭ መሆናቸውን ሲያውቁ ሚስቶቻቸውም ጥለዋቸው እንደሄዱ አጫውታይ ነበረ። አሁን አካባቢው ላይ ሲታወቅ ልጆቹን የማግለል ነገር አለ? አለው። በጣም ገጠር በጣም ከባድ ነው። እኛ ሁሉ እንዳለብን ሁሉ ነው የሚያውቁ እነሱ ማለት። እሳቸው ከቫይረሱ ነጻ ናቸው? ምንም ነገር የለበት። ፋዘር የተለያዩ ውስጥ ቸክ አስደርገናል። የተለያዩ ውስጥ ነው ቸክ ያስደረግ ነው። አሁን ልጆቹን ይዘህ ከተማ መጥተህ አንተ ነህ እንደ እናትም እንደ አባትም ሆነህ እያሳደግካቸው ያለኸው። ኑሮ ከባድ ነው። እዚህ ሌላ የሚረዳህ የሚያግዝህ አለ? ማንም የለም። ያው ከወዲህ ከምበላው ነገ ቀንሽ ያሳክማቸዋል እንጂ ማንም የለም። በጣም ችግር ላይ። ለዛ ነው የተለያየ ስራ ምሰራ ያለሁት ማለት ነው። ትልቋ ታውቃለች ከቫይረሱ ጋር እንደምትኖር ታውቃለች። ምንድን ነው የሚሰማት? ያው ይሰማታል ብዙ ነገር። ያው በዶክተሮችም እያስመከርኳት እኔም ደግሞ አንዳንዴ እያስመከርኳት፣ የትም ራሷ ስላላመጣሽው ከቤተሰብ ስለሆነ ምንም አትጨናነቂ። ገዳም በሚሆኑበት ጊዜ ከማን ጋር ነው የሚሆኑት? ብቻቸውን ሁለቱም? ትንሹ ግን አያውቅም ቫይረሱ በደም ውስጥ እንዳለ። እሱ በጣም አሁንም ያስቸገረኝ ያለ መድኃኒቱ መቼ ነው የምጨርሰው እያለ በጣም ከባድ ነው እሱ። በሐኪሞች እርዳታ ወይም ደግሞ ከባለሙያዎች ጋር በመተጋገዝ ልታስረዱት አልሞከራችሁ? መቼ ልትነግረው አስበሃል? አሁን ጥሩ አይደለም። እኔ ሐኪሞች እንትን ብለው ነበር፣ ግን አሁን አይሆንም ብዬ ነው። ለምን? ትንሽ ጎርመስ ሲል ይሻላል። አሁን 14 ዓመቱ ነው አይደል? ቢሆንም ገና ልጅነቱን አልጨረሰ። ለምን እንደዛ አልክ? ምን አይተህ እንደዛ ተረዳሁ? አይ ከሚጠይቀ አንጻር በጣም ከባድ ነው። በጣም ብዙ ጥያቄዎች ነው የሚጠይቀኝ። መድኃኒቱ የምንድን ነው? መርፌ የምወጋው ምንድን ነው? የሚወሰድ አለ ለሰውነቱ ማፊያ ብሎ የሚወስደው የሚበላው ምንትን አለ የታሸገኝ፣ እሱ ሁሉ በቃ ይጠይቀኛል። መቼ ነው የምጨርሰው? በጣም ከባድ ነው እና ብነግረው የሆነ ነገር ሊሰማ ይችላል። ምናልባት ትምህርት ቤት ያገሏቸው ነበር ስላልክ፣ ገጠር ሲያወሩ ሰዎች ወይም ሲንሾካሸኩም አንዳንዴ ይሰማል እኮ እንዲህ አይነት ነገር። ሰምቶ ጠርጥሮ ጠይቆ አያውቅም? እሱን የሚያገለው ሰው የለም። እሷ ላይ ነው በጣም ጫና ያለ። እሷ ቫይረሱ እንዳለባት ትምህርት ቤትና እዛ አካባቢ ያለው ማህበረሰብ እንዴት ነበር ያወቀው? ያው ፋዘር በሚፈታቸው የሚስቶች ሽማግሌ ሲቀመጥ ምን ስል ሲሸማገሉ የሚሰማ ሰው አይደል? የገጠር ሰው ደግሞ አንዴ ከተሰማ በየቡና ቤት ነው የሚወራው። ስለዚህ አሁን አንተ ልጆቹን ስታሳድግ በጣም የከበደ ያቃተህ ነገር ምንድን ነው? አሁን ያለሁበትን ጠጅ፣ የሰርግ ጠጅ እሰራለሁ፣ ጠላ እሰራለሁ፣ ባልትና ዘዎች ሽሮ በርበሬ አዘጋጃለሁ። አሁን እሱን ለማዘጋጀት ቦታ የለኝም፣ ሰፊ ቦታ አቅሙም የለኝም፣ ገንዘብ የለኝም። እና አሁን ጠላና ጠጅ ስታዝ ደግሞ በእግሬ ነው እየዞርኩ ምን ትምለው አሁን ከፍላሚንጎ መገናኛ ከሆነ ነው በእግሬ ነው የምለው። ታክስ አይጭኑኝም 20 ሊትር ነው ከያዝኩ። ባለፈው እኛም አይተናል ጠጅና ጠላ የምትሰራበት ቦታ። እሱ ቦታ የማን ነው? እሱ ለጊዜው ሰጥተውኝ ነው አሉ ሰዎች በነጻ። ምግብስ በአግባቡ ያገኛሉ ታገኛላችሁ? ማን ነው የሚያበስልላቸው? ከሞላ ጎደ ነው እኔን ማበስልላቸው የነበር። አሁን ደግሞ በቅርብ ደግሞ አንዲት ሴት እንትን ብያለሁ። ምን አገባ አግብቻለሁ። እሷ ታውቃለች ያሉበትን ሁኔታ? እህቶቹ ታውቃለች። ስለዚህ በደንብ ትንከባከባቸዋለች? በጣም ከኔ በላይ ነው ትንከባከባቸው። እሷስ ትሰራለች? በስራ ታግዛለች? አዎ ትሰራለች። ግን እኔም ስራው እየስገባ እሷም ስራው ላስገባ ልጆች እንትን የሚያደርገች የለም። ስራ አስተውኳል። በተለይ ደግሞ አሻሮ መቁላቱ ይሄ የሚጋገር አለ አይደል? ጠላ ሲሰቀጭ እሱ ነገር እንዴት ነው የምታደርገው? እሱ ነገር በጣም ከባድ ነው። ቢያንስ 7 ሰዓት ቀን ላይ ጀምሬ እስከ ጧት 2 ሰዓት 3 ሰዓት ነው የምጋገረው አዳር ሙሉ። አንዳንዴ ወርቅበት ሰዓት ላይ አምጣዶ ላይ በእንቅልፍ ያጠቃ፣ አንዳንዴ ደግሞ ከተቀመጥኩበት ተኝቼ ደግሞ ቂጣው የሚያርበት ሰዓት አለ። የጠላ ቂጣውንም አሻራውንም ራስህ ነህ? ራሴ ነው። ከየት የተማርከው ሙያው? የትም አልተማርኩትም። ያው ችግር ነው ያስተማሪ። በጣም ብርቱ ነህ። በጣም ይገርም ነው። በጣም ጠንካራ ነህ። በጣም እንደዚህ ለእህት ለወንድሞችህ መታገልህ ከእንደገና ደግሞ የተሻለ ሕክምና ምን እንዲያገኙ እዚህ ከተማ ድረስ መጥተህ የምትከፍለው መስዋዕትነት ቀላል የሚባል አይደለም። በርታ፣
ነገ ደግሞ የተሻለ ይሆናል። እሺ እሺ። ስለዚህ ዛሬ ላንተና ለወንድም ለህት ይጥቀማል ያስፈልጋል ያልነውን ስጦታ ደግሞ እናበረክታለን። እሺ አመሰግናለሁ። ትልቁ አስፈላጊው ነገር ለወንድምና ለህት የጤና ጉዳይ ነው። አፍራን አጠቃላይ ሆስፒታል ደግሞ ለወንድምና ለህት አስፈላጊውን የሆነ ህክምና ሊያደርግላቸው ቃል ገብቶልናል። ያው የተለያዩ ስራዎችን እስካሁን ድረስ እየሰራክ ዛሬ ላይ ደርሰሃል። በጣም ብርቱ ነህ። ተስፋ አልቆረጥክም። ያሉት ፈተናዎች አላስቆሙህም። አንተ የምትፈልገው ስራህን ማሳደግ ነው እንደነገርከን ከሆነና ስራህን በደንብ አድርገህ እንድትሰራ፣ በተለይ ደግሞ አሁን ያለህበት ቦታ ያው ህንጻው ተሰርቶ ሲያልቅ ወይም ሲጠናቀቅ መውጣት ግድ ስለሚኖርብህ ስራህን በደንብ አስፋፍተህ ሰርተህ ራስህን እንድትችል ደግሞ ኢቢኤስ ቴሌቪዥን መነሻ ካፒታል ያበረክትልሃል። ከዛ በተጨማሪ ደግሞ ዓለም ነው በጣም ባለሙያ ነው። በተለይ ደግሞ ጠጅ ጠላ በራሱ ቆንጆ አርጎ በንጽህና ነው የሚሰራው። በደንብ ታዝበናል አይተናል። ደግሞ የባልትና ውጤቶች ደግሞ ሽሮ በርበሬ በልዩ ሁኔታ ነው የሚያዘጋጀው። ስልኩን ከስር ስናስቀምጡላችሁም እዘዙት፣ አበረታቱት፣ ተወዱታላችሁ በእርግጠኝነት። በጣም ደስ ነው ያለ እግዚአብሔር ይስጥልን። እውነት እንጃ አላሰቡትም ነበር ይሄን ነገር ራሱ። በጣም አመሰግናለሁ። ከዚህ በበለጠ በጣም ጠንካራ ስለሆንክ ስራህን አስፋፍተ ደግሞ በትልቅ ደረጃ እናገኝ እንደሚሆን እርግጠኞች ነን። ጅማሬህ ያስታውቃል። ምንም ሳይኖርህ እንደዚህ ይሰራ። አሁን ደግሞ በሚሰጥ ነገር በደንብ ተጠናክረህ መስራት ለሌሎችም የስራ እድል መፍጠር ትችላለህ። አቅም አለ። አዎ በጣም መልካም የስራ ዘመን እንመኝልሃለን። ሽና መሰግናለሁ። እግዚአብሔር ይስጥልን። በጣም ነው ማመሰግናችሁ። ኢቢኤስን በጣም ነው ማመሰግን። እኛም ስላገኘንህ በጣም ደስ ብሎናል። በርታልን። እሺ እሺ እሺ። የዛሬው የአዲስ ምዕራፍ ፕሮግራማችን የተመለከታችሁትን ነበር የሚመስለው። ሌሎች የወድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።